በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን እናከብረሃለን ንገዛልሃለን ቅዱስምን ምን እናመሰግናለን ጉልበትሉ የሚሰግድልህ አምላካችን እግዚአብሔር ሆይ እንሰግድልሃለን አንደበትሉ ለአንተ ይገዛል የአምላኮች አምላክ የጌቶች ጌታ አንተነ የስጋም የነፍስን ፈጣሪ አንተነ አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን እናከብረሃለን ደሊቱን ፈጥረ የምታስተዳድር ቀኑን ሁሉ የምትመራ አምላካችን እግዚአብሔር ሆይ ይችን ቀን በእድሜያችን ላይ ጨምረ ስለሰጠን ክብር ምስጋና ለስም ይሁንልን በረከትን ረዴትን ስላበዛልን ክብር ምስጋና ለስም ይሁንልን አቤቱ አምላካችን እግዚአብሔር ሆይ ከመላእክት ወገን ያደረከው በዜማው በዝማሬው በቂኔው በሚስጥሩ በጥበቡ ለኢትዮጵያ ኮከብ አርገ የሰጠውን የአባታችንን የጻድቁን የቅዱስ ያሬድን በረከት ረድኤት እንድታሳድርብን በአሉን በሰላም በፍቅር ስላስፈጸምክልን በመላው ዓለም የሚከበረውን ባል ስለባረክልን ክብር ምስጋና ደስም ይሁንልን የአባታችንን በረከት እንዲሁ ከቅዱስ ያሬድ እንድትከፍለን ረዴት ቸርነት እንድታበዛልን መልካም ፈቃድ ይሁንልን በቅዱስ ያሬድ የሚተኩትንም ተማሪዎቹን ሁሉ ደቀ መዛሙርቱን መምህራኖቹን ሁሉ የአብነት መምህራኖቹን ሁሉ በያሉበት ጠብቅልን አባቶቻችን በእድሜ በቸርነት የቅዱስ ያሬድን ደቀ መዛሙርት አብዛልን ለመምህራኖችም ለጉባኤ መምራንም ኃይልን ብርታትን ስጥልን ክብር ምስጋና ለስም ዛሬም ዞትርም ለዘላለም ዋሜን አባታችን ሆ በሰማያት የምትኖር ስሚ ቀደስ መንግሥት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በድላችንንም ይቅር በለን እኛን የበደሉኒክ እንደምንል አቤት ወደ ፈተና ማታግባን ከክፉ ሁሉ እንጂ መንግሥት ያንተናትና ኃይል ክብር ምስጋና ለዘላለሙ አሜን በቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብሬ ሰላምታ ሰላም እልሻለን በሀሳብሽ ድንግነሽ በስጋሽም ድንግነሽ አቸናፊ እግዚአብሔር እናቶች ሰላምታ ላንቺ ይገባሻል ከሽቶች ሁሉ ተለይተሽ አንቺ የተባረሽ ነሽ ፍሬ የተባረከ ነው ጸጋን የተመላሽ ሆይ ደስ ይበልሽ ልል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ በጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምረትን ለምኝልን አያታችንም ዘንድ ለዘላለሙ አሜን ማይሰራ ኃጢአት እግዚአብሔር ይፍታ እግዚአብሔር ይባርከን እግዚአብሔር ይቀድሰን ጉባኤያችንን አገልግሎታችንን ያስፋልን ይባርክልን ይቀድስልን አምላካችን እግዚአብሔር እንኳን ለቅዱስ ያሬድ ለኮከቡ ኢትዮጵያዊ አገልጋይ አደረሳችው አደረሰን በአሉን የሰላም የፍቅር ስላደረገልን ክብር ምስጋና ለፈጣሪያችን ይሁን ያው እንግዲህ አባታችንን ረዴቱን በረከቱን በመተማመን የእሱን ክብር ተላብሰን በፊታችሁ ቀርበናል ዛሬ እግዚአብሔር አምላክ ያስተምረናል ከእኔ በፊት መላከ ሲሆን በሚገባ ስለ ቅዱስ ያሬድ ሲያስተምሩ ነበረ አሁን ነው ያበቁሳቸው በጣም ደስ የሚል ትምህርት ስለ ቅዱስ ያሬድ አስተምረውናል ቃለ ህይወት ያሰማልን እኔ ደግሞ ያው እንዳይበዛ ከትላንትናው በመቀጠል ምንማረው አለ ነገር ግን ወደፊት በቀጥታ ወደ ትምህርቱ ከመግባታችን በፊት ለበረከት የሚሆን ከቅዱስ ያሬድ የአጭር የቸብቸቦ መዝሙሮች መካከል መሰረተ ህይወት ወጠነ ያሬድ ካህን እያልን በጋራ እንዘምራለን ከኔ ጋራ እንዘምር በእግዚአብሔር ስም መሰረተ

ሪድ ካህን ያሬድ ያሬድ يሪድ ያሪድቃህን ጥኡመልሳን መሰረተ ዜማ ወጠ ወጠነ يሬ መሰረተ ዜማ ወጠነ ወጠነ يሬرቃهን ያሬድ ያሬድ يሬድ يሪድካህን ي ያሬድ ካህን ጥኡ መልሳን ያሬድ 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 ካህን ጥኡ መልሳን መሰረተ ዜማ ወጠነ

ካህን ያሬድ ካህን ጥመልሳን እግዚአብሔር አምላካችን የተመሰገነ አሁንም በድጋሜ ኢትዮጵያዊው አባታችን ቅዱስ ያሬድ በእዝ በግዕዝ በአራራይ የቤተ ክርስቲያን ኮከብ ሆኖ የማይሰለች የማይጠገብ ዘመን ተሻጋሪ አገልግሎት በዜማው በቅኔው በንባባቱ በሰዋሱ ዜማ ሁሉ የሰጠን ያበረከተልን የአባቶቻችን አምላክ ልውል እግዚአብሔር ክብር ምስጋና ልስሙ ይሆንልን በረከቱ ይደርባችሁ በሁላችሁም በኢትዮጵያም በመላው ዓለም የሚከበረውን የቅዱስ ያሬድን አመታዊ በዓል እግዚአብሔር በሰላም እንዲከበር ፈቃዱ ስላደረገልን ክብር ምስጋና ለስሙ ይሁንልን አሁን በቀጥታ ወደ ትምህርታችን እንገባለን ዛሬም የምንማረው ከትላንትናው ትምህርታችን ጋር ተመሳሳይነት ያለው ነው ራሱ ቀጣይ ክፍል ነው ማለት እንችላለን ግን የትላንትናውንም እንዳብሰውና እንማራለን ምክንያቱም ቀደም ብለን አንዳንድ ነገሮችን ካየን በኋላ የትላንትናውንም በመጠኑ ገረፍ ገረፍ እያደረግን እንደ ሀሳቡ እንዲገባን መጨረሻ ላይ ለምን እንደምንዘጋጅ ይሄ ትምህርት ወዴት እንደሚወስደን ነው በኋላ ለአእምሯችን ስለምናገኘው ግንዛቤውን በጥሞና ብትከታተሉት ብዙ ነገር ከእግዚአብሔር ቃል ታገኛላችሁ የሚል ተስፋ አለኝ እምነት አለኝ እግዚአብሔር ይርዳኝ እኔንም እንድናገር እናንተንም እንድትሰሙ አምላካችን ፈቃዱ ይሁንልን ዛሬም የምንማረው በሰው ህይወት ውስጥ ነው ሰው ብለን ነው የምንማረው ዛሬም እንግዲህ የምንማረው ሰው ብለን ነው የምንማረው የሰውን ህይወት ነው የምናጠናው ግን ስናጠና የምንነጋገረው ስለምንድን ነው የሚለው ትላንትናም በመጠኑ ነግሬያቸዋለሁ አንደኛ ሰው ክቡርነቱን ሰው ከፍጥረታት ልዩ መሆኑን ሰው ከፍጥረታት የተለየ ስልጣን እንዳለው ሰው ከፍጡራን የበለጠ እውቀት እንዳለው ሰው በአኗኗሩ ከእንስሳት ከአራዊት ከሌሎች ፍጥረታት የተለየ መሆኑን ሰው ደግሞ መጨረሻ ላይ የክብር ስፍራ እንዳለው ይሄንን ለማወቅ እንዲረዳን ነው እና ክብራችንን ካወቅን ለመንፈሳዊ ነገር እንተጋለን እግዚአብሔርን ለመምሰል እንበረታለን ክርስቲያንን እንታዘዛለን አባቶቻችንን እንሰማለን መንፈሳዊ ሕይወታችን ይጠነክራል ከዓለማዊ ህይወት እንርቃለን ሰይጣን አይጫወትብንም ከዲያብሎስ አሰራር ነፃ እንወጣለን ዓለም በምታስረው ማሰሪያዋ አለም በምትቋጠረው መቋጠሪያዋ አለም ሰውን በምትሸብበው ነገሯ ሁሉ የማንረታ የማንሸነፍ እንሆናለን በቀላሉ እጅ አንሰጥም ለዓለም እንዋጋለን መሳሪያ ይኖረናል ሀይል ይኖረናል ማለት ነው እና ክብራችንን ስናውቅ ልዩ መሆናችንን ስናውቅ ስልጣን እንዳለንም ስናውቅ እውቀታችን የትየለሌ ከእግዚአብሔር በታች አዋቂዎች ተደርገን የተፈጠርን እኛ የህይወት እስትንፋፍ እፍ የተባለብን እኛ ስለሆንን በዚህ ዙሪያ ላይ ነው ዛሬም ምንቆየውና አትሰልቹ ለማለት እፈልጋለሁ እንግዲህ ወንዶችና ሴቶች በአጠቃላይ የሰው ልጆች ተብለው ይጠራሉ ይህን ሁላችንም የምናቀው ነው የሰው ልጅ የሚባለው ወንድም ሴትም ነው ሰው ሲባል ወንድና ሴት ነው በአጭሩ ቋንቋ ማለት ነው ስለዚህ ወንድና ሴት ስንል የፆታ መለያ ነው ፆታቸውን በተመለከተ ብቻ ነው ወንድና ሴት እምል ብለን የምንጠራው ማለት ነው ስለዚህ ሰው እግዚአብሔር ከፈጠራቸው ምድራዊ ፍጥረታት በሙሉ የተለየ ነው ትላንትም ጠቁሚያቸዋለውኝ በምድራችን ላይ በሰማይና በምድር ከተፈጠሩት ፍጥረታት በሙሉ ሰው የተለየ ክቡር የሆነ ፍጡር ነው ይሄንን እንድናውቅ ነው ክብራችንን እንድናውቅ ያስፈልጋል መጀመሪያ ለዚህ ነው ይሄን ትምህርት ስትጨርሱ የሚጋብዛችሁ ወደ አንድ ነገር ነው እርግጠኛ ሆኜ ይሄን ሀሳብ ወደ ማካፈል የፈለግኩትም ይሄ ትምህርት ካለቀ በኋላ የሚጋብዛችሁ ነገር አለ ትምህርቱ ራሱ ይወስዳችኋል ከዚህስ በኋላ እኔ ምንድነው ማድረግ የምትሉትን ነገር እሱ አቅጣጫ ያሳያችኋል ለዛ ነው የፈለግኩትና በጥሞና ተከታተሉኝ በዚህ በምንኖርበት ቁሳዊ አለም ውስጥ ከእግዚአብሔር የተሰጠን ስልጣን አለ ከእግዚአብሔር የተሰጠን ስልጣን አለ ለእኔና ለእናንተ የተሰጠን ስልጣን አለ በተለይ በዘፍጥረት ምዕራፍ አንድ ቁጥር 26 ላይ የህይወት ትንፋስ እፍ ካለብን በኋላ አምላካችን እንደገና ደግሞ በመዝሙር ቁጥር መዝሙር ምዕራፍ ስምንት ላይ እንዲ ብሎ ይናገራል የጣቶችን ስራ ሰማዮችን ባየው ጊዜ ይላል ማመልከቱን ነው ፈቃዱን ነው ይሁን ማለቱን ነው ለይኩን ማለቱን ነው ጣቶች ያለው ማመልከቱን እግዚአብሔር ይሄ ሰማይ ይሁን ይሄ ምድር ይሁን ይሄ ውሃ ይሁን እዚጋ ይብስ ይሁን ብሎ ማመልከቱን ነው ፈቃዱን ነው እንጂ በእጅ የተሰራ በእጅ የተፈጠረ እና የህይወት እስትንፋፍ እፍ የተባለበት ሰው ብቻ ነው ለዚህ ነው ሰው ከፍጥረታት በሙሉ የከበረ ነው ብለን የምንነጋገረው ማለት ነው የጣቶችን ስራ ሰማዮችን ባየው ጊዜ ይላል መዝሙር ስምንት ላይ ጨረቃንና ከዋክብትንም አንተ የሰራሃቸውንም ባየው ጊዜ ይላል ተመልከ ጨረቃና ከዋክብት አንተ የሰራሃቸውንም ሁሉ ባየው ጊዜ ይላል እንግዲህ ምናልባት ይሄ ቃል እንደ ሁላችንም የሚመስጠን ስለሆነ እግዚአብሔር ከፈቀደ እንደው ባነበው ደስ ይለኛል ወደ ታች ዝቅ ብለን ማየት ይኖርብናል ምን ይላል ጨረቃና ከዋክብትን አንተ የሰራሃቸው ታስበው ዘንድ ሰው ምንድን ነው ይላል ታስበው ዘንድ ሰው ምንድን ነው ይላል እንደገና ደግሞ ትጎበኛውስ ዘንድ የሰው ልጅ ምንድን ነው ከመላእክት እጅግ ጥቂት አሳነስከው ከመላእክት እጅግ ጥቂት አሳነስከው በክብሩ ነው ከረቂቃኖቹ ከማይዳሰሱት አያችሁ ሲፈልጉ ብቻ ከሚገለጡት ጾታ ከሌላቸው ስጋ ከሌላቸው አጥንት ከሌላቸው መንፈሳዊ አካል ብቻ ካላቸው መላእክ ተፈጥሮ ጥቂት ማነሳችንን ይናገራል ምን ያህል ክብራችንን ተመልከቱ ምን ያህል ክብራችን ሰፊ እንደሆነ ይናገራል በክብር በምስጋና ዘውድ ከለልከው ይላል ስልጣኑ በክብር በዘውድ በምስጋና ከለልከው መከለል ማለት መሾም መከለል ማለት ማልበስ መከለል ማለት መጋረድ ይሄን ክብር ሰጠኸው በክብር በምስጋና ዘውድ ከለልከው አንተን እንዲያመሰግን እንደ መላእክት ቅዱስ ቅዱስ እያለ እንዲያመሰግን የፈጠርከው ሰው ያከበርከው ሰው በተፈጥረው የምስጋና ያደረግከው አመስጋኛ ያደረግከው ለዚህ ነው ቅዱስ ያሬድን እኮ የምንወደው ለዚህ ነው ይህን ኢትዮጵያዊ ኮከብ የምናደንቀው ዕድሜውም በሙሉ ለእግዚአብሔር ሲዘምር ዘመኑን በሙሉ ለእግዚአብሔር ሲያመሰጥር ዘመኑን በሙሉ ለእግዚአብሔር ሲቀኝ ዘመኑን በሙሉ ዜማውን ለእግዚአብሔር ሲደረድር ተመልከቱ እና በዛ በቅዱስ ዳዊት መንፈስ ተመርቶ ሲደረድር ምስጋናውን ሲደረድር ቅንውን ዜማውን በእዝል በግዕዝ በአራራይ በመላእክት ዝማሬ ሲያዜም የተገኘው በክብርና በምስጋና ዘውድ ስለተከለለ ነው አባታችን ይሄም ጸጋ ለእኛ ሰጥቶናል ማለት ነው በእጆችህም ስራ ሁሉ ላይ ሾምከው ማንን ሰው በእጆች ስራዎች ላይ ሁሉ ሾምከው ሰው ተሾመ ሁሉም ከእግሮቹ በታች አስገዛህለት በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች የሰማይን ወፎች የባህርን አሶች በባህር መንገድ የሚሄዱትን ሁሉ አቤቱ ጌታችን ስም በምድር ሁሉ እጅግ ተመሰገነ ሁሉን ከእግሮቹ በታች አስገዛህለት ሁሉን ፍጥረታትን በሙሉ የመግዛት ፍጥረታትን በሙሉ የማስተዳደር ፍጥረታትን በሙሉ በመቁጠር ፍጥረታትን በሙሉ በአግባቡ በመምራት ስልጣን እንደተሰጠው ይናገራል እዚህ የቅዱስ ዳዊት ምስጋና ላይ ያየነው ይሄንን ነው ማለት ነው እንግዲህ ከሰው ውጪ በእግዚአብሔር እጅ የተሰራ ወይም የተፈጠረ ፍጡር የለም ሰው ብቻ ነው በእግዚአብሔር እጅ የተሰራው ከዛ ደግሞ የህይወት ትንፋስ እግዚአብሔር እርፍ አለበት ከማይታየውና ራሱን በራሱ ከሚያስተዳድረው ዘላለማዊ አምራ ጋራ የተሰጠው ችሎታ ደግሞ አለ በራሱ ከሚያስተዳድረው ተመልከቱ እከብር ክቡር እቀደስ ኃይል ቅዱስ የሆነ አምላክ በባህሪው ቅዱስ የሆነ በባህሪው ምስጉን የሆነ በባህሪው ክቡር የሆነ አምላካችን እግዚአብሔር ሁልጊዜ በምስጋና የከበረ ሁልጊዜ በጸሎት በምስጋና በሰው ልጆች አንድ በት በአፈመላክት በአፈ መላእክት አምላካችን እግዚአብሔር ከሱ ጋር ከአምላክነቱ በተሰጠው በረከት አለው ሰው ችሎታ አለው ብቃት አለው ስልጣን አለው እነዚህ ሁሉ የራሱ አይደሉ ለሰው ልጅ በጸጋ የተሰጠ እግዚአብሔር ለሰው ልጆች ሰጣቸው ስለዚህ እነዚህን ክብር እንድናውቅ ይሄንን አገልግሎቱን ካወቅን እኛ ደግሞ ወደ ምን እንመጣለን ወደ እግዚአብሔር ስራ ወደ እግዚአብሔር አገልግሎት እንመጣለን ክብራችንን ስናውቀው ስልጣናችንን ስናውቀው የት ጋ እንዳለን የእኛ ተፈጥሮን ልኩን ስናውቀው ራሳችንን ካወቅን በኋላ ለመንፈሳዊ ነገር ራሳችንን እናዘጋጃለን ማለት ነው እንዲሁ የሐዋርያ ሥራ ምዕራፍ 17 ቁጥር 26 ላይ ደግሞ እንዲህ የሚል ቃል እናገኛለን ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን የሚፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ይላል አያቸው የሰው ወገኖችን በሙሉ ከምን ፈጠረ ከአንድ ይሄ ሁሉ ከአንድ አዳም የተገኘ ነው ይሄ ሁሉ ከአንዲቷ ሔዋን የተገኘ ነው በመጀመሪያ አዳም ተፈጠረ ብቻውን የሆን ዘንድ መልካም አይደለም አለ እግዚአብሔር ቸራም አምላክ ማርያም አምላክ ቀጥሎ ከቀኝ ጎኑ ሔዋንን ፈጠረለት የምትረዳው የምታግዘው የምትንከባከበው በኑሮ ሁሉ ከእሱ ጋር የምትሆን ያንቺን ደግሞ ፈጠረለት እንድታገለግለው እንድትረዳው እየተረዳዱ እንዲኖሩ ደግሞ ሁለተኛ ዘር ለመተካት አያችሁ እነ አቤል እነ ቃየል የመጡት ከዛ በኋላ ምድር የበዛው በአዳምና በሔዋን ዘር ምክንያት ነው እግዚአብሔር ያንን ህይወት ሳይሰጣቸው እንዲህ መሆን አይችሉም ነበር ግን ወደ ከገነት ከተባረሩ በኋላ እግዚአብሔር ደግሞ በዚህ በመባዛት ቅድም እንዳነበብኩላችሁ ምድርን ሁሉ ሙሉት ይላል ምዕራፍ አንድ ቁጥር 26 ላይ ምድርንም ሁሉ ሙሏት ብዙ ተባዙ ብሎ እግዚአብሔር ለአዳምና ለይዋን እንደፈቀደላቸው እንመለከታለን እና ያንን ነው የሚያሳያቸው ስለዚህ ከአንድ ፈጠረ ይላል ደግሞ እዚ ጋር ቅዱስ ሉቃስ የተወሰኑትም ዘመኖችና ለሚኖሩበት ስፍራ ሁሉ ዳርቻ መደበላቸው ቢሆንም ከእያንዳንዳቸው ራቅ አይደለም የሚኖሩበትን ዘመኖችና ለሚኖሩበት ስፍራ ደግሞ ዳርቻ መደበላቸው ይላል ተመልከቱ አለማትን በሙሉ የሰሜኑ ክፍል የደቡብ ክፍል አፍሪካው ኤዥያው አሜሪካው ሰሜን አሜሪካው አውሮፓው ተመልከቱ እርቀት ያላቸው እነዚህ ሁሉ ምን ተብለው ይጠራሉ የተወሰነላቸው ዘመንና ለሚኖሩበት ስፍራ ዳርቻ መደበላቸው ማን እግዚአብሔር ለሰው ልጆች በሙሉ ቦታ ቦታ ሰጣቸው ግማሹን በቆላ ግማሹን በደጋ ግማሹን በወይን አይደጋ ያቸው ግማሹን በብርድ አካባቢ ግማሹን በሙቀት አካባቢ ግማሹን በመካከለኛ አካባቢ አድርጎ በጣም ብዙ ወራት በበረዶ ውስጥ የሚኖሩ አሉ ለምሳሌ እንደ ራሻ ስንወስዳቸው ብዙ በረዶ ያለባቸው የሚባለ ተመልከቱ እና ይህ ሁሉ ምድብ ነው እግዚአብሔር የሰራው ግን የሚደንቃችሁ ቅዱስ ሉቃስ በሐዋርያ ስራ ላይ ሲጽፍ ምን ብሎን የመጨረሻ ላይ ደመደመው ከእያንዳንዳቸው የራቀ ግን አይደለም ማ እግዚአብሔር ሁሉንም ይቆጣጠራል ሁሉንም ይቆጣጠራል ከእያንዳንዳቸው ግን የራቀ አይደለም ማን እግዚአብሔር አይርቅም እያንዳንዱን ያያል እያንዳንዱን ይመግባል እያንዳንዱን ይቆጣጠራል እያንዳንዱን ያከናውናል ጸሎታቸውን ይሰማል ፈቃዳቸውን ይሰማል መልስ ደግሞ በአባትነቱ ይሰጣል መልስ ደግሞ በረኝነቱ ያደርጋል ይንከባከባቸዋል እያንዳንዱን ይቆጣጠራል ከሱ የራቀ ማንም የለም ይላል በክርስትና ትምህርት ሰውን ሙሉ አድርገን ማየት የምንችለው አንደኛ አካል ያለው ብቻ መንፈስ ብቻ አእምሮ ወይም ስሜት ያለው ብለን የምንወስነው አይደለም ውድ ፍጥረት ነው በቤተክርስቲያናችን ይህንን ነው ከልጅነታችን ጀምሮ የምንማረው ምክንያቱም ከአራቱ ባህርያተ ነፍስ የተፈጠረ መሆኑን የምንመለከትበት ነው አራቱ ባህርያት የምንላቸው አራቱ ባህርያት አመጣላቸው መሬት ነፋስ እሳት ውሃ ለጊዜው እነዚህ በቂ ናቸው አራቱ ባህርያት የሚባል መሬት ነፋስ እሳት ውሃ እነዚህ አራቱ በሰው ሆነው ነው የሚኖሩት ተዋህደውለት ነው ያሉት ማለት ነው ስለዚህ ዝም ብሎ መንፈሱ ሌላ ስጋው ሌላ ነፍሱ ሌላ እየተበታተነ ያለ አይደለም የት ውሁድ ነው እግዚአብሔር እንዲያርጎ ሰብስቦ አክብሮ በአንድነት የፈጠረው ነው የሰው ስብና ደግሞ ሙሉ የእግዚአብሔር አምሳን ነው ሙሉ የእግዚአብሔር አምሳን ነው በአርያችን በአምሳያችን እንፍጠር አለ ብለን ትናንትና እንደተነጋገር ነው ማለት ነው ስለዚህ ለሰው አካል አእምሮ ነፍስ የሚሉት አገላለጾች ውህደት ያለው መሆኑን ለማጠየቅ ነው እንጂ ሌላ ነገር አይደለም ለምሳሌ በማርቆስ ወንጌል ምዕራፍ 12 ቁጥር 30 ላይ አንተም በፍጹም ልብህ በፍጹም ነፍስህ በፍጹም ሀሳብህ በፍጹም ኃይልህ ጌታ አምላክህን ውደድ የሚል ነው ትእዛዛት የመጀመሪያቶ ትእዛዝ ይችና የመጀመሪያ ዊቶ ትእዛዝ አንተም ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ሀሳብህና በፍጹም ኃይልህ ጌታህን አምላክህን ውደድ የምትናት ይቼ የመጀመሪያ ሄዱ ሁለተኛ ዊቱ ደግሞ ከባዷ ናት ባልንጀራህን እንደ ራስ አድርገ ውደድ ይሄ ከባድ ነው ራሱን የቻለ ትምህርት ነው ሌላ ጊዜ የሚሰጥ ነው የሚሆነው እና እዚህ ውስጥ አንከተውም በአንደኛ ተሰሎንቄ ምራፍ አምስት ቁጥር 23 ላይ ደግሞ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይልና መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስን በመጣ ጊዜ ያለ ነቃ ፈጽመው ይጠበቁ የሚጠራችሁ የታመነ ነው እርሱም ደግሞ ያደርገዋል ይላል ስለዚህ ሰው ምን እንዳለው ነው የሚናገረው እዚ ቅዱስ ጳውሎስ ምን እያለን ነው ሰው ነፍስ አለው ሰው ስጋ አለው ሰው መንፈስ አለው እያለን ነው የሚናገረው እንግዲህ ስጋ ነፍስና መንፈስ ያለው ሆኖ ቀርቦልናል እዚህ ላይ ይሄ ትምህርት የቅዱስ ጳውሎት ነፍሳችሁም ስጋችሁም መንፈሳችሁም የሚለው የቅዱስ ጳውሎስ ትምህርት በቤተ ክርስቲያናችን በቅዳሴ ጸሎትም የምንጠቀምበት ነው በተለይ በቅዳሴ እግዚ ሜጡ ለቅዱስ ቁርባን በሚያቀብልበት ሰዓት ካህኑ እርስ በርሳቸውም ሲቀባበሉ ካህናቶቹ እንደገና ለመመናኑም ሲሰጥ ስጋው ለእግዚአብሔር ኢየሱስ ክርስቶስ ለቀድሶ ስጋው ነፍስ ወመንፈስ ብሎ ይናገራል እንግዲህ ምን ማለት ነው ስጋና ነፍስን ደመ ነፍስንም ለማክበር የሚሆን የጌታችን የኢየሱስ ክርስቶስ ስጋ ይህ ነው ተመልከቱ የጌታችን ኢየሱስ ክርስቶስ ስጋ ይህ ነው ማ ስጋን ነፍስን ደመ ነፍስንም መንፈስንም ለማክበር የሚሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጋ ይህ ነው ብሎ ይናገራል ከዚህ በመቀጠል ደግሞ ሁለተኛ የምንመለከተው እንግዲህ ሰው ስንል ነፍስ አለች ሄያውት የሆነች ዘላለማዊት የሆነች እና እሷን አንስቲ ደግሞ ጥቂት እንመለከታለን ዘፍጥረት ምዕራፍ አንድ ቁጥር 26 ላይ ኢሳይያስ ሁለት ቁጥር 5 ላይ ስለ ነፍስ የሚናገር ክፍል እናገርኛለን ነገር ግን ነፍስ ስንል መሰረታዊ ትርጓሜ አለው ለምሳሌ በዕብራይስጡ በመጀመሪያው ቋንቋ በዕብራይስጥ ስንመለከት ነፍስ ማለት ኔፊሾ ነው የሚሉት እነሱ ኔፊሾ ይሉታል እኛ ነፍስ ብለነዋል በግሪክ ደግሞ ሳይኬ በግሪክ ሳይኬ በእኛ በግዝ ደግሞ ነፍስ ነው በአማርኛችንም ነፍስ ነው የምንለው መንፈስን ደግሞ እንደዚሁ በዕብራይስጥ ሩሃ ይሉታል ብራይስ በብራይስኛው ሩሃ ብለው ይጠሩታል ምንድነው ይሄ መንፈስን ማለት ነው በግሪክ ደግሞ ኒውማ ይሉታል በእኛ ደግሞ እና በአማርኛ መንፈስ ራሱ መንፈስን እንግዲህ ይሄን ካልኳችሁ በዘጻአት ምራፍ አንድ ቁጥር አምስት ላይ ሰዎች አንዳንድ ጊዜ ህይወት እንዳላቸው ለማጠየቅ በነፍስ ይጠራሉ በነፍስ ይጠራሉ አስር ነፍሳት ሁለት ነፍሳት አንድ ነፍስ እየተባለ ይጠራል ህይወት መኖሩ ሰው መሆኑን ውድ መሆኑን ለመግለጥ በዚህ መልኩ ይጠቀማሉ እና እንደው እንደ መረጃ እንዲሆናችሁ ዘጻት ምዕራፍ አንድ ቁጥር አምስት ላይ ያዕቆብ ወደ ግብፅ በስደት በሚሄድበት ጊዜ ያዕቆብ ልጆቹ ተከትለው የሄዱት ሰባ ነፍስ ነበሩ ይላል እያችሁ ሰባ ሰዎች ማለት ነው ሰባ ነፍስ ነበር የተከተለው አብረውት ከያዕቆብ ጋራ ወደ ግብፅ የገቡት ሰባ ነፍሳት ነበሩ ይላል ሰባ ነፍሳት ማለት ስጋና ነፍስ ተለያይተው ማለት አይደለም ያ ሰባ ነፍሳት የተባለው በህይወት መኖራቸው ህይወት እንዳላቸው ያልሞቱ መሆናቸው በህይወት እያሉ ሰዎች መሆናቸውን ይናገራል እና ነፍስ ተብለው ሲጠሩ በቁጥር እንኳ ውህድነቱን ነው እና ሰባ ነፍሳት ነበሩ ብሎ ያስቀምጣል እንደዛ እንግዲህ ይሄ መረጃ እንዲሆናቸው እንደገና ደግሞ እስቅኤል 18 ቁጥር አራት ላይ እነሆ ነፍሳት ሁሉ የእኔ ናቸው ይላል እግዚአብሔር ይህንንም ያዙልኝ እነሆ ነፍሳት ሁሉ የእኔ ናቸው ይላል የአባት ነፍስ የእኔ እንደሆነች ደግሞ የልጅ ነፍስ ደግሞ የእኔ ናት ቅጁም ሁሉ የእኔ ነው በቃ ከመጀመሪያው ጀምሮ የአዳም ነፍስ የእኔ እንደሆነች ሁሉ ያሁኗ የእኛ ደግሞ ነፍስ የእግዚአብሔር ናት ያ ያ ከአዳም ሲቀዳይ ነበረው ያ ከህዋን ሲቀዳይ የመጣው እዚህ የደረሰው የሰው ዘር አያቸው የሰው ፍሬ የሰው ምድርን ሙሉት ብዙ ተባዙ የተባለው አምላካዊ ቃል አያችሁ ነፍስ ካላቸው ከሁለት ባልና ሚስት የሚገኙ ነፍሳት ሰዎች ቅጅ ናቸውና እነሱም የእግዚአብሔር ፍጥረቶች መሆናቸውን ማረጋገጫ ምን አለ ህዝቅኤ ነብዩ ነብዩ እንዴት አድርጎ እንዳሳመረው ተመልከቱ እኖ ነፍሳት ሁሉ የእኔ ናቸው ነፍሳት ሁሉ የእኔ ናቸው ይልና የአባት ነፍስ የእኔ እንደሆነች ሁሉ ደግሞ የልጅ ነፍስ የእኔ ናት ይላል ኃጢአትን የምትሰራ ነፍስ እርሷ ትሞታለች ነፍስ ግን የእኔ ከሆነች እኔ ቅዱስ ነኝ እኔ ክቡር ነኝ እኔ ልዑል ነኝ በእኔ በአባቷ መስላ መሄድ አለባት አምሳያዋን አምላኳን ባህርያው በአምሳያው የፈጠራትን ማገልገል አለባት ሲል ከኔ የምትለየዋ ኃጢአት የምትሰራዋ ነፍስ ግን እሷ ትሞታለች ትሞታለች ማለት እንዳል ትጠፋለች ማለት አለ በነፍስ ሞት የለም የነፍስ ሞቷ የተባለው ከእግዚአብሔር መለየት ከክብር መጉደል ከመንግስተ ሰማያት መታጣት ከህይወት መዝገብ መፋቅ ለዘላለም መኖርን በክብር በዝማሬ በበጉ ፊት በተሰዋው ፊት በእግዚአብሔር አብ ፊት በእግዚአብሔር ወልድ ፊት በእግዚአብሔር መንፈስ ቅዱስ ፊት ቆሞ የማመስገን ስልጣን መነፈግ ማለት ከመላእክት ጋር መዘመር አለመቻል ከቅዱሳን ጋር ህብረት አድርጎ መዘመር ምስጋና ማቅረብ አለመቻል የት በሁለተኛው ሰማይና ምድር በመንግስት ሰማያት ይሄኛው አልፎ የማያልፈውን መንግስት በምንወርስበት ጊዜ ከክብር መጉደል ከቅድስና መጉደል እንጂ ነፍስ ትሞታለች ሲባል ትደመሰሳለች ማለት አለ ሀጥም ብትሆን አትደመሰስም ግን በቅጣት ውስጥ ትኖራለች እግዚአብሔር በማይከብርበት ስፍራ እግዚአብሔር ስሙ በማይጠራበት ስፍራ ትቀመጣለች መቀጮ ውስጥ ትገባለች ማለት ከረዴቱ መለየት ከክብሩ መለየት ከቅድስናው መለየት ከምስጋናው መለየት የተመረጡትን ሲያመስግኑት አመስጋኝ አለመሆን መነፈግ አለመብቃት የክብር ቦታ አለማግኘት የመንግስት ሰማያት ልጅነትን አለማግኘት አለመውረስን ነው ነፍስ ትሞታለች ሚ ትደመሳለች ማለት አለ የተቀጣሽ ነፍስ ድምስስሷ ጠፍቶ ተቀዳዳ ትጠፋለች ማለት አለ ከረዴተ እግዚአብሔር ከተአምኖተ እግዚአብሔር ከፍቅረ እግዚአብሔር እግዚአብሔርን ከማመስገን እንደ መላእክት እግዚአብሔርን ከማመስገን ከቅዱሳኑ እግዚአብሔርን ከማመስገን በቀኝ ከተቀመጡት በበግ ከተመሰሉት ከተመረጡት ከተባረኩት ወገን አለመሆን ከተረገሙት አያች ሁለተኛው ሞት ሞት አላችሁ ከተባሉት ጋር ወደ ደይኑ መንጸፈ ደይን የተባሉ ሲኦል ጋን መሳት የተባሉ በዛ ውስጥ የሚኖሩት አያመሰግኑ እድል ፈንታ የላቸው ለምን ስማቸው በዛ ስላልተጻፈ ስለዚህ እግዚአብሔርን የማትፈራ ነፍስ እንዲህ ትቀጣለች የሚለው በዚህ ምክንያት ነው የሰው ህይወት ከእግዚአብሔር ንስፋዝ ተገኘ ነው እንልና ሁለት ነገር አለ የእንስሳቶችንም አንዳንድ ጊዜ ነፍስ ነው የምንለው እነሱንም ግን ነፍስ የምንለው የነሱ ደመ ነፍስ ነው የእኛ ዘላለማዊ ነፍስ ነው የማይሞት እንደሆነ ነፍስ በመጨረሻ ወደ ፈጣሪዋ ትሄዳለች ዘላለማዊም ናትና መጨረሻዋ ወደ አምላኳ መሄድ ነው ጊዜዋን በምድር ከጨረሰች በኋላ ከነበረችበት ስጋ ተወጣና ወደ ፈጠራት ወደ ዘላለማዊ አምላኳ ወደ ተዘጋጀላት ዘላለማዊ ስፍራ እንደ ስራዋ እየተከፈለች እንደ አገልግሎቷ እየተከፈለች እንደ ደግነቷ እንደ መልካምነቷ እግዚአብሔር እንዳገለገለችው እንደ እንደወደደችው እንዳፈቀረችው እድል ፈንተዋ ወደ ፈቀደላት በምድር የሰራችው ስራዋ ይከተላትና ቦታዋን ታገኛለች ማለት ነው ዳኛው እሱ ቢሆንም ፈራጁ እሱ ቢሆንም አጽዳቂ እሱ ቢሆንም ስራችንን ይዘን እንሄዳለን ስራችን ይከተለናል እዚህ የሰራ ነው እዛ ይጠብቀናል እዚህ ነፃ የወጣ ነው እዛም ነፃ እንወጣለን እዚህ የታሰር ነው እዛም እንታሰራለን ቃሉ ነው ነው በተለያየ ክፍል ነው በዚህ ምድር ያሰራችኋቸው እዛም የታሰረ ነው እዚህ የፈታችኋቸው እዛም የተፈቱ ናቸው ስለሚል አምላካችን ማለት ነው ስለዚህ ይሄንን ቃል አምላካችን እግዚአብሔር ሰው በመጨረሻ ወደ ፈጣሪው እንደሚሄድ ነፍሲቷ ዘላለማዊ ስለሆነች ወደ አምላኳ እንደምትቀርብ ቅዱስ ቃሉ ይነግረናል ለምሳሌ መጻፈ ምሳሌ 11 ቁጥር 30 ላይ ምን ይላል ነፍሶችንም የሚሰበስብ እርሱ ጠቢብ ነው ይላል አዎ ነፍሶችን እያጁ ይሰበስባቸዋል እያንዳንዱ ስጋ ውስጥ ያለው ነፍሳት ይሰበሰባሉ። ወደ ማን ወደ አምላካቸው ወደ እግዚአብሔር ይሰበሰባሉ ስለዚህ ነፍሳትን የሚሰበስብ እርሱ ጠቢብ ነው ተባለለት የሚሰበስብ እርሱ ቦታ የሚያስይዝ እርሱ የሚጸድቁትን በጽድቅ ስፍራ የሚኮነኑትን በፍርዱ በሚዛኑ ፈራጅ ነው አሱ ስለዚህ በሰጠው አምላካዊ ቃል መሰረት ይሰበስባቸዋላል እነሆ ጻድቅ በምድር ላይ ፍዳውን የሚቀበል ከሆነ ይላል ለመጽደቅ ወደ እግዚአብሔር እቅፍ ለመግባት የመንግሥተ ሰማያት ልጅ ለመሆን እነሆ ጻድቅ በምድር ላይ ፍዳውን የሚቀበል ከሆነ ይልቁንስ ሀጥና መጸኛ እንዴት ይሆናል በብዙ ጻማ በብዙ ድካም በብዙ ውጣ ውረድ የእግዚአብሔርን መንግስት የምንወርስ ከሆነ ኃጢአተኛው አመፀኛው ምን ይሆናል ብሎ እንዲሁ ደግሞ ጥበበኛው ሰለሞን በምሳሌ ያስቀምጦልናል። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ ደግሞ ተጨማሪ ነው ምሰጣችሁ የተወሰኑ ጥቅሶች እንድትይዙ ስለሚያስፈልግ መጽሐፈ መክብብ ምዕራፍ 12 ቁጥር ሰባት ላይ አፈርም ወደ ነበረበት ምድር ሳይመለስ ሳይመለስ አፈርም ወደ ነበረበት ምድር ሳይመለስ ጊዜ የት እንደሚያስቀምጠው የዓለምን አፈር በሙሉ ሰብስቦ እሱ ነው የሚያውቀው? ምን እንደሚያደርገውም የሚያውቀው እሱ ነው እንደምትጠፋ እንደምታልፍ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ነው ያለ ይሄንን ነው እኛ ምናቀው ግን እሱ ሰማይና ምድር ሲያልፍ ምን እንደሚያደርግ ስልጣኑ ነው የሚያውቀው ክብሩ ነው የሚያውቀው እና ምን ይላል ይሄ ቃል ግን አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ልችን ደግማት ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ወደ ሰጠህ አምላክ ሳትመለስ አሁን ፈጣሪህን አስብ አሁን አንተ በስጋ ፈጣሪን ባታስበው በውስጥ ያለችዋን ነፍስ መሄዶ አይቀርም ትከሳለች ታመሰግናለች እኔን ያስቀመጥክበት ስጋ አቤት ጌታ ሆይ እንዴት የሚያስደስት ስጋ ውስጥ አኖርከኝ ትላለች እንዴት የሚያሳፍር የሚያሳዝን ስጋ ውስጥ ኖር ጌታ ሆይ ትላለች ጠያቸው ምንድን ነው ይሄ ቃል ምን በቀጥታ ይናገራል ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ወደ ሰጪ ወደ እግዚአብሔር ሳይመለስ አሁንኑ እዚህ በምድር ላይ ያለ ፈጣሪህን አስበው ፍርድ አለ እግዚአብሔር ፊት መቆም አለ እግዚአብሔር ፊት ቆሞ ዳኝነት መቀበል አለ እግዚአብሔር ፍት አለ። እግዚአብሔር ፊት በቀኝና በግራ ቅዱሳን መልአት ቆመው ፍርድ አለ ስም ይጠራል በህይወት መስገብ ውስጥ የተጻፉት ይጠራሉ ወደ ጎተራዋ ወደ መንግሥተ ሰማያት የሚገቡት በክብር ይጠራሉ ወደ ቅጣት ስፍራ ደግሞ የሚሄዱ ደግሞ ተራቸውን ጠብቀው እንዲሁ ከነ ግብራቸው ከነ ስራቸው ይከፈላሉ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ስታነቡት የተመረጡት ጻድቃን የተባሉት በቀኙ እንደሚቆሙ ቀኝ የመንግስተ ሰማያት ሀጣን ደግሞ በግራ እንደሚቆሙ ግራ የገሃነ መሳት የሲኦል ምሳሌ ጻድቃን በቀኙ ያሉት በበግ እንደሚመሰሉ በጎች የዋሆች መሆናቸውን በጎች በሸላቶች ፊት የማይናገሩ ዝም የሚሉ መሆናቸውን ፍየል ደግሞ ተመስላለች በሀጣኑ እየታረረች ትለፈልፋለች ትጮሃለች በካራው ስለት ነው ጸጥ የምትለው እነዚህም እንደዛው ናቸው ሙጉተኞች ናቸው ይንጫጫሉ ይጮሃሉ ምክንያት ያበዛሉ ያንጎራጉራሉ ነገር ግን አሁን ነፍስህ ወደ ፈጣሪዋ ወደ ሰጠው ሳይመለስ ፈጣሪህን አስብ አያችሁ መግ ይህንን ነው የሚመክረው እንግዲህ በዚህ በመጽሐፈ ምክብር ላይ የምናገኘው ምክር ይሄ ነው አስብ ይላል እንግዲህ ቅድም እንዳልኳችሁ የነፍስ መሞት የእግዚአብሔርን መንግስት ክብር አለማግኘት ነው መደምሰስ አይደለም የሚመጣው የእግዚአብሔርን መንግስት ክብር አለማግኘት የመንግስቱ ወራሽ አለመሆን ልጅ ሆኖ የአባትነትን ስልጣን የአባትነትን ፈቃድ ማጣት አለመርካት አለመደሰት ነው ከእግዚአብሔር ክብር መጉደን የመንግስቱን ክብር ማጣት ነው ከእግዚአብሔር መለየት የምንለው እና ማቴዎስ 1 10 ቁጥር 28 ላይ እንዲህ ብሎ ይናገራል ቅዱስ ማቴዎስ መፍራት ያለባችሁ ይላል መጠንቀቅ ያለባችሁ ይላል ልታከብሩ የሚገባው ልትፈሩ የሚገባው ማንን እንደሆነ አሳያችኋለሁ ባለበት ክፍል ያስተማርንን እንመለከታለን ወንጌላዊው ቅዱስ ማቴዎስ በምዕራፍ 10 ቁጥር 28 ላይ እንዳስተማርን ገጸ ንባቡን አነብላችኋለሁ ምን ይላል ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ በጣም ደስ የሚል ቃል እግዚአብሔር የተመሰገን ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸው አትፍሩ አሁን ክርስቲያኖች ምን መፍራት እንዳለባቸው አሁን በክርስትና ዓለም ውስጥ ላሉት እግዚአብሔርን ለሚከተሉ ሰዎች እግዚአብሔር አምላኬ ነው ለሚሉ እግዚአብሔር ንጉሴ ነው ለሚሉ እግዚአብሔር አምባዬ ነው ለሚሉ እግዚአብሔር መጠጋዬ ነው ለሚሉ ክብራቸውን ቅድስናቸውን ይናገራል ምንድን ያለው ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፉ ሰው መግደል የሚችለው እግዚአብሔር ከፈጠረው ውስጥ ስጋን ብቻ ነው የሚዳሰሰውን የሚጨበጠውን ሮጦ የማያመልጠውን የሚያዘውን በጊዜ ውሱን የሆነውን በዘመን ውሱን የሆነውን በአካባቢ ውሱን የሆነውን ያንን መጉዳት ይቻላል ያንን መያዝ ይቻላል ምክንያቱም ስጋ የሚያዝ ነዋ ስጋ የሚመታ ነዋ ስጋ የሚቆረስ ነዋ ስጋ የሚደበደብ ነው ስጋ በማይስማሙት ነገር ይጠፋል ረፍት ያገኛል መርዙ ያጠፈዋል ይገለዋል ጥይት ይገለዋል ስለት ይገለዋል ከባድ መሳሪያ ይገለዋል ስጋ የሚቋቋመው የማይቋቋመዋል ስለዚህ እናንተ የምትፈሩት ስጋን የሚገሉትን አይደለም ነፍስ መግደል የማይቻላቸውን እንዴት ትፈራላችሁ ነፍስ የማይገሉትን እንዴት ትፈራላችሁ እያለ ማንን መፍራት እንዳለብን ያስተምረናል ይልና ይልቅስ ይላል ነፍስንም ስጋንም በጋህነብ ሊያጠፋ የሚቻለውን ፍሩ መፍራትስ መደንገጥስ ማክበርስ መታዘዝስ ፈርቶ መቆምስ ለዚህኛው ነው ለማን ነፍስንም ስጋንም ከገደለ በኋላ በገሃነብ ስጋን በመቃብር ነፍስን በሲኦል መጣል የሚችለውን ህያው አምላክ እግዚአብሔርን ፍሩ እግዚአብሔርን ፍሩ ስለዚህ መፍራት የምንችለው አምላካችን እግዚአብሔር ብቻ ሚፈራው ጌታ አምላክ እግዚአብሔር ብቻ ሌላ ምንም የሚፈራ ነገር የለ ያችሁ ስጋን የሚገሉትን ነፍስን ግን መግደል የማይቻላቸው አት ከስጋ ነፍስ ትበልጣለች ባይገሉንም ባይገሉህም ባይገሉሽም መሞት አይቀርም አሁን ሰው ሰውንም ሲገል እንሰማለ እነከሌ ይሄን ያህል ሰው ገደሉ ይሄን ያህል ሰው አፈናቅለው ገደሉ ሲባል እንሰማለን ባይገደሉ እኮ ነገ ይሞታሉ ተራቸውን ጠብቆ ይሄዳሉ መግደል ጽድቅ የሚሆነው የማይሞት ሰው አግኝቶ ሲገደል የማይሞት የለ ሁሉ ተራውን ጠብቆ ይሞታል ይኸው ገደልኩት ተብሎ ጀግንነት የሚቆጠረው የማይሞት ሰው አለ ወይ ተራውን ጠብቆ ማሄድ ሰው አለ ቅዱስ ጳውሎስ እኮ በአንደኛ ቆሮንቶ ምራፍ 15 ቁጥር 22 ጀምሮ የነገረን እሱን እኮ ምንድን ያለ ነገር ግን እያንዳንዱ ራሱ ተራ ይሆናለን ሁሉ ይሞታል አለ ግን በማን ነዋል በራሱ ተራ ነው የሚ ያለ ተራ አንሞት እንጂ ተራ አለው በሰው ቀድሞ የተገደለው አሁን ተራውን ነው ያሳጡት ወይ ተራው ደርሶ ሊሆን ይችላል ጥቂት ዘመን ሊኖር ይችላል ተራው ተምልከ ግን እኛ ሟቹን እንገለዋል ተራ ጠብቆ የሚሄደውን ቀድመን እንገለዋል ክፋቱ ይሄ ነው ኃጢያቱ ይሄ ነው ለምን አንድ አልሰራ ነው አንድ አልፈጠር ነውም ተምልከ አይመለከትንም ሰሪ አለው ጌታ አለው ፈጣሪ አለው መጋቢ አለው አዳኝ አለው የህይወቱን እስትንፋስ እፍ ያለበት አምላኳን እሱንም የወስዳትያችን ያችን ነፍስ እሱን ያችን ስጋ ማሳረፍ ያለበት እኛ ግን ቀድመ እናደርጋለን ኃጢአቱ በእጃችን ላይ ነው ደሙ በእጃችን ላይ ይሆናል ነፍሱን ግን መግደል አንችልም ነፍሱን ግን ማግኘት አንችልም ለምን ነፍስ ከእግዚአብሔር እንደተሰጠች ቅድም አነበብኩላችሁ ተማማር ስለዚህ ነፍስ የእግዚአብሔር ናት ወደ አምላኳ ትሄዳለች ስጋ እዚህ በኋላ ጌታ ሲመጣ ደግሞ ይነሳል ስጋም ራሱ ትንሳ ያለ እንነሳለን ይሄንን ነው እንግዲህ ቤተክርስቲያን የምታስተምረን ማለት ነው እንደገና ደግሞ በራይ ምዕራፍ ሀያ ቁጥር 11 ላይ ትናንትና በሰፊው አንበነዋል ጊዜ ሲኖራችሁ አንቡት ሶስተኛ የምናጠናው የመጨረሻው ክፍላችን ነው ሰው በምድር በገዥነት ተሹሟል ሰው ገዥነት አለው በምድር ላይ ገዢ ነው ሰው ዝም ብሎ አይደለም ስልጣኑን ቅድም ስንነጋገር የነበረውን ክብር እንዳለው ተነጋግርን ልዩነት አለው ከሌሎች ፍጥረታት ይሄው ቅድም ጠቅስላችሁ ነፍሱ ዘላለማዊ መሆኗ ልዩነት ነው ወደ እግዚአብሔር መሄዷ ልዩነት ነው ምድርን ግዛ ማለት ስልጣን ነው እውቀቱ ደግሞ አዋቂ አድርገዋል ከመላክ ጥቂት ያሳነስከው ከረቂቃኖቹ በጥቂት አነሰ። አዋቂ ነው ሁሉን ከእግሩ በታች አስገዛለት ይላል አኗኗሩ የከበረ ነው ራሱን ይጠብቃል ራሱን ይከላከላል በቀን ይሰማራል በሌሊት ይሰበሰባል ይህ ሁሉ እንግዲህ ለሰው የተሰጠ ክብር ነው መጨረሻው ደግሞ ሞቶ የሚቀር አደለም አለም የሚኖሩ መላእክት ጋራ አብሮ ደግሞ ይሄዳል ይኖራል ይሄ ክብር ተሰጦታል እና ሰው በምድር በገዥነት እንደተሾመ ደግሞ እንመለከታለን ዘፍጥረት ምዕራፍ 1 ቁጥር 28 ላይ ቅድም ያላነበብኩት እዚ ላይ ያነባዋለሁ ብዬ ስለፈለኩ ነው ዘፍጥረት 1 ቁጥር 28 ላይ ተመልከቱ ሹመቱን እንመለከታለን እግዚአብሔር ሰውን በምድር ላይ ገዢ አርጎ እንደሾመው ስልጣኑን አሁን ማሳያችሁ ዘፍጥረት 1 28 እግዚአብሔር አዳምና ሔዋንን ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሏት ግዟትም የባህር አሶችና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይገርም ዴት አይነት ክብር ለዚህ ነው አሁን እኔ ዲነኝ እንድትሉ የሚያስፈልግ ይህ ሁሉ ክብር ለእኔ ይሄ ሁሉ ዋጋ ለእኔ እንድትሉ ማለት አለባቸው አሁን ይሄን የምትሰሙ የእግዚአብሔር ሰዎች ይሄ ሁሉ ክብር ለእኔ ልድገምላቸው እግዚአብሔር ማዳምና ሔዋንን ባረካቸው በአዳምና በሔዋን መባረክ የሰው ልጆች በሙሉ ተባርከዋል አንተም ስትወለድ አንቺም ስትወለጅ ተባርከሻል ለምን በአራያው በአምሳያው የህይወት እስትንፋስ እፍ ተብሎብሽ ነፍስ ተሰቶሽ ስጋት ሰቶሽ መንፈስ ውስጥ ኖሮ በፍጹም ልብ በፍጹም ሀይ በፍጹም ጉልበት በፍጹም ሀሳብ እግዚአብሔርን እንድትወድ እንድትወጅ ተደርጎ ተፈጥሯል በእግዚአብሔር አምሳያ ያ ነው ንግበር ሰባ ባሪያን ወባምሳሊን ባሪያችንና በአምሳያችን ሰው እንፍጠር አለ ተብሎ ይሄ መጀመሪያው ምዕራፍ ላይ kitab ላይ ተቀመጣለን ይሄንን ነው እንግዲህ ምን ስለዚህ ባረካቸው እንዲማላቸው ብዙ ተባዙ የመጀመሪያው ብዙ ተባዙ ምድርን ምሏል ላብራም የተናገረው ይሄንን ወራሽ የለኝም ልጅ የለኝም በማንነት ነው ያለው ባለቤቴ በለክሶ አረጀች እኔም እያዘንኩ እየተከስ ኳል አምላኬ ሆይ ጌታ ሆይ ይሄው እዚህ ቤቴ ውስጥ ያሉ የምግብ አቅራቢዎች ወርሱኛል ምንም የለኝም አሉ እግዚአብሔር አስቡ አይዘዋል እመጣለዋል ቤቱ ሄዶ ባረከው ተመልከ ውጣ አለው ወጣ አብርሃም አለው ወደ ሰማይ ቀና በለይ አለው አየ ከዋክብትን ትቆጥራቸዋል? አልቆጥራቸው አጎንብሳል ወደ ምድር አጎነበሰ ባህር አጠገብ ነበር ይዞት ሄደውና አሸዋውን ይዋል ትቆጥረዋል አልቆጥረው ዘርህን እንደዚህ አበዘዋሉ አሁን ይሄ ቀልድ ነው ምንድን ነው ብለው ነው አሁን አብርሃም ይሄን ሲሰማ ምንድን ያረከዋል ብላችሁ ትሰማላችሁ? አብርሃም በእግዚአብሔር ባይታ ምን እንዴት ያበሳጨው ነበር ይሄ ነገር የሚያወራው አብርሃምን እግዚአብሔር ባይሆን የሚናገረው አብርሃምን እግዚአብሔር ባይሆን አዳም በዛ ሁሉ ሽምግልናው የቆሰለ ሰው ልጅ በማጣት የተጨነቀ ሰው በዛ እድሜው እንደገና እንዲ ከዋክብ ታረጋለሁ እንደ ምድራ ሸዋ በዛለሁ ሲባል ምንድን ነው የምትቀልድብኝ ብሎ በዛ በሽምግልናው እግዚአብሔር ላይ ባንጓጠጠ ነውር በተናገረ ነበር እንላለን ግን አብርሃም አማኝ ስለነበረ አብርሃም ደግ ስለነበረ አብርሃም ትጉስ ስለነበረ አብርሃም ፈቃድ እግዚአብሔር የሚከተል ስለነበረ ድምፅ ይጠብቅ ስለነበረ እግዚአብሔር እንደሚናገረው ሲያውቅ አመን አሜን ሁሉን ትችላለ ጠብቀሃለዋል መጣለው የዛሬ ዓመት አለው ወቅ ይሄን ካለዋል የሰማይ ከዋክብት የሰማይ የሚደነቁ ከዋክብትን ብዛታቸውን መጨረቃ ጥም ብሎ በቃ ሰማዩን ወልተው ቁጥራቸዋል አልችልም ወደ ምድራሸ ተብል አልችልም እንደዚያ በዛለ በአመቱ ይሳቅ ተሰጠው ሳራ ስለ ሳቀጭ ልጁ ማና ተባለ ይሳቅ አዎ ካረጀች በኋላ ከደከመች በኋላ እግዚአብሔር ልጅ እንትወልጅ ሳቀች እሷ የምትስቀው ምክንያቱ አምሳ ዓመት ከሴቶች ጠባይ በሙሉ ነፃ ሆና መኖር ይቻለች ናት እንዲ ሀምሳ ዓመት ሞላው ነፃ ሆኜ ከኖር ፈቃድ የሚባል ነገር ውስጤ ምንም ልምላሜ የለኝ ሙቀት የለኝ ሀምሳ ዓመት በእርጅና ኖሬ እድሜዋን ለምትናገረው በቃ ሁሉ ፈቃደ ስቀዋ ከቆመበት ጀምሮ ያለውን ቆጥራ ሀምሳ ብዛን ንሳት ኢሳቅን ስትወልድ አበው የሚናገሩት ዘጠና አምስት ዓመት ግን ስለ ሳቀጅ ይሳቅ በአመቱ ሳቅ ተወለደ የተስፋው ልጅ መጣ እና እግዚአብሔር ብዙ ተባዙ አለ እንደገና ደግሞ ምድርን ሙሏል ግዟት መግዛት ስልጣን ይሄ ግዟት የባህር ራሶችን የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው አለ እግዚአብሔር ክብር ምስጋና ለፈጣሪያችን ይሁን ዘላለማዊ ህይወት ለማግኘት ከወሰን ዋጋችን አውቀናል ማለት አሁን እኛ ከዚህ ትምህርት የምንማለው ዘላለማዊ ዋጋችንን ክብራችንን ሹመታችንን ካወቅን እግዚአብሔር የሚሰጠን ዋጋም ጭምር አውቀናል ማለት ለዚህ ነው የምንዘጋጀው ይሄ ትምህርት ያዘጋጃቸዋል ምለው እኔ እንዲህ ከከበርኩ እኔ እንዲህ ከተመረጥኩ እኔ ተፈጥሮ ይሄን ያህል ከባድ ከሆነ በእግዚአብሔር ፊት ብዙ ክብር ካለኝ ብዙ ምስጋና ካለኝ ብዙ ውዳሴ ካለኝ የምስጋና ዘውድ ከተከለልኩኝ በኋላ እግዚአብሔርንማ ማመስገን አለብኝ እኔ ማ ለእግዚአብሔር መሆን አለብኝ እኔ የአምላኬ መሆን አለብኝ እንድትሉ ነው የሚያስፈልገው ወደ እግዚአብሔር እንድትመጡ ለመንግስቱ እንድታዙ ለፈቃዱ እንድትኖሩ ለአምላክነት ክብሩ እንድትቀኑ ቀና ያን ያደርገናል ሁላችንም ይህን ጸጋ እግዚአብሔር አምላክ ያላብሰናል ማለት ነው ከስጋ በአካባቢ ተጽዕኖ ከአጋንንት ከመገዛት ነፃ እንወጣለን ምክንያቱም ይሄንን ነገሮች በሙሉ ስናውቅ በስጋችን እግዚአብሔርን ከማሳዘን እንቆጠባለን በአካባቢያችን እግዚአብሔርን ከሚያስቀይሙ ነገሮች እንለያለን አካባቢ ያቆሻ ምክንያቱም መካኒክ ለሰብ ይቀድሶ እንደሚሉ አባቶቻችን ቦታዎች በሰው ይቀደሳሉ ሰዎች ደግሞ በቦታ ይቀደሳሉ ምንም ቢሆን አሁን ለምሳሌ ወፍጮ ቤት የገባ ሰው ወንድም ይሁን ሴት ወፍጮ ቤት ውስጥ ከገባህ ስትወጣ ለምን ዱቄት ነካኝ ማለት ይሄ ኃጢአት እንዴት ይሆን አለመግባት ዱቄቱ እንዳይነካ እንደገና ሰው ዋና ውስጥ ገብቶ ውሃ ነካኝ ይባላል ጀርባዬን ውሃ ነካው ይባላል እግሬን ውሃ ነካው ይባላል እጄን ውሃ ነካው ይባላል ምን ማለት ልክ እንደዛ እንደማለት ነው ስለዚህ ክብራችን መጠ በአካባቢያችን ከሚመጣው መከራ ከሚመጣው ፈተና እግዚአብሔርን ከሚያሳዝኑ ስፍራዎች እግራችን ይቆጠባል እሱ የማይከብርበት ስፍራ እንቆጠባለን ብዙ ሰዎች የሚበላሹት አልባሌ ቦታ በመዋል አልባሌ ቦታ አባቶቻችንም ይህን ነው አዎ ተመልከት እና እንዲህ ብለው የሚናገሩት ወደው አይደለም አንዳንድ ጠበብቶችም አንዳንድ መጽሐፍቶችም ጓደኛህን እንድነግርህ ከማጋ እንደምትውል ንገረኝ ማንነትህን እንድነግርህ ከማጋ ነው የምትውለው? አዎ ጓደኛህ ምን እንደሚመስል እንዳውቅ የት ነው የምትውል ማንነትን እንድነግርህ ከማጋ እንደምትውል ንገረ እያሉ ይናገራሉ እና አካባቢያችን ተጽዕኖ እንዳያደርግብን እንደገና ደግሞ አጋንንት ከእግዚአብሔር እንድንለይ የምንፈልግ ሁልጊዜ ምን ይላሉ አበው ሰይጣን ሶስት ፊደል አለው እግዚአብሔርም ሶስት ፊደል አሉ ይላል እግዚአብሔር ሁልጊዜ ጽደቁ ይላል ሰይጣን ደግሞ ስረቁ አያቸው እግዚአብሔርን ስረቁ መንፈሳ ህይወትን ስረቁ ጽድቅን ስረቁ ምጽዋትን ስረቁ ጾምን ስረቁ ቅድስናን ስረኩ ይላል ሁሉም ማሳጣት ነው የሴጣን ስራ እግዚአብሔር ደግሞ ጽደቁ በረከት ስሩ በምጽዋት በምስጋና በመፋቀር በመዋደድ በመከባበር በጎ ነገር አድርጉ ያለ ይህን ሁሉ አምላካችን እግዚአብሔር በጎና መልካም የሆነውን ነገር እንድንሰራ ያደርገናል እና ይህንን ክብር የሰጠን አምላካችን እግዚአብሔር ነው ክብር ምስጋና ለስሙ ይሁንልን ስለዚህ በህይወታችን ነፃ እንድንሆን ከነዚህ ነገሮች መጽሐፍት ያስተምሩናል ማለት ነው በክርስትናችን ትናንትናም ነግሬያቸኋለወኝ ሁልጊዜ ክርስቲያኖች መንፈሳ ህይወታቸውን ለማሳደግ ክቡር መሆናቸውን ለማወቅ ወደ አዲስ ምዕራፍ ወደ አዲስ ህይወት ለመሸጋገር ደግሞ ይሄን ማወቅ አለብን አንደኛ በክርስትናችን ካለፈው ከትላንትና ማለት ነው ከአዲሱ ከዛሬው ከሚመጣው ከነገው ደግሞ መታሰብ አለብን ህይወታችን ማሰብ አለብን አሁን ምንድን ነው እዚህ ላይ አሁን እንደ መጽሐፍ እንደ ታሪክ አደለም ትላንት ዛሬ ነገ ምላችሁ ለሰው ለእኛ ለኛ ትላንት ምን ነበር ባለማመን ልንሆን እንችላለን እግዚአብሔርን ባለመታዘዝ ልንኖር እንችላለን ዛሬስ እግዚአብሔርን አግኝተን እግዚአብሔርን የምንታዘዝ ልንሆን እንችላለን ነገስ ለነገብ ዋስና መስጠት አለብን መቼ ዛሬ ላይ የመዳን ቀን ዛሬ ነው የመትረፍ ቀን ዛሬ ነው በወልድ ያመነ የዘላለም ህይወት አለው በወልድ ያላመነ ግን ይፈረድበታል መ አሁን ተፈርዶበታል በትንሣኤ ዘጉባ አይደለም ፍርዱ ፍርዱ አሁን የማያምኑ ሰዎች ፍርዱን የሚቀበሉት ካሁኑ እየኖሩ ነው ተፈረደባቸው ምክንያቱም በቀራኒው አደባባይ ላይ ካሳ የተከፈለላቸው የተቤዙ የዳኑት በሙሉ ዋጋ ተከፍሎላቸዋል አሁን ግን ባለማመናችን ጠንቅ ከእግዚአብሔር መንግስት እንለያል ባለመታዘዝ ድሮ በሰይጣን እናመካኛለን ድሮ በወረስነው ኃጢአት እናመካኛለን አሁን ግን ያ ሁሉ ተደምስሷል ባለማመናችን እሺ ባለማለታችን ባለመታዘዛችን ጠንቅ ግን በእግዚአብሔር ፍርድ ውስጥ እንገባለን። በእግዚአብሔር መቀጮ ውስጥ እንታይ እንያዛለን። በእግዚአብሔር እስራት ውስጥ በእግዚአብሔር ቅጣት ውስጥ በአምላካችን እስር ውስጥ እንገባለን በአለማመናችን ጠንቅ ብቻ እንጂ ምንም ዳ ስለዚህ ትላንትና ክፉ ስንሰራ የነበር ሰዎች እንጽውና ለዛሬ ለአዲስ ህይወት ጳውሎስ ይህንን ያስተማረልን ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ፍጥረት አልፎ ማንም ማንም አሮጌው ያ በአለማመን በኃጢአት በበደል በውርስ የመጣው ኃጢአት በደሉ ምኑ ከዲያብሎስ ሲያገኘ ነው ከአባቶቻችን የወረስ ነው ከኃጢአት በደሉ በሙሉ ተደምስሶልናል ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏልና የአሮጌው ነገር የተከፈለለት ዋጋ የተከፈለለት አምላካችን መከራ የተቀበለበት ስቃዩን የተቀበለበት ቀራኔው ድረስ ያስወጣው ሁሉ ፍቅሩ ስቦት ያመጣው ሰው ያደረገው በማይገባው ቦታ ላይ ከክብሩ ከዙፋኑ ወርዶ በከብት በረት ውስጥ የታየ የፍቅር አምላክ ያ ሁሉ ለእኛ ያ ሁሉ መሆን የማይገባውን የሆነው ለእኛ ነው ተመልከ ለእሱ እነዛ ሁሉ ህማም ናቸው ለእኛ ግን ክብራችን አዳኙ መጣ ፈዋሹ መጣ የሚመልሰን ያጣነውን ቦታ የሚመልሰን መጣል ከድንግል ማርያም ተወለደለን ስለዚህ ዛሬ ትናንትና ዛሬ መጽሐፍ ቅዱስ የሚናገር ጋለሞቶችና ቀራጮች በመንግስት ሰማያት ይቀድሟቸዋል የመንግስት ልጆች እንዲ የተባሉ ስትመጻደቁ አለን አለን ስትሉ እኛ እንበቃለን ስትሉ ጋለሞቶች ቀራጮች መጥተው ይቀድሟቸዋል ተመልከቱ እነ ይሁዳን ጻፍት ፈሪሳውያኖች ሰቃላኑ ገዳዮቹን በሙሉ የክብር ቦታ የነበራቸው ዘርፋፋ ልብስ ይለብሱ የነበሩትን የክብር ስፍራ የሚፈልጉ የነበሩት እነሱ ቁጭ ብለው ፋያታዊ ዘማን ነው ገነት ሰተቱ ሊገባው ዛሬ ግን ጋራ ታድራለ አያቸው አ ምክንያቱ ያ ወንበድ ያ ነፍሰ ገዳይ ነው ቅጣቱን አምኖ የተሰቀለ ነው ይገባኛል ያ ነው በስራዬ ነው ያለ ነው እግዚአብሔርን በማወቅ ንስ በመግባት ተዘከረን የጊዜ በውስጠ መንግስት በመንግስት በመጣ ጊዜ አስበኝ ስላለው ብቻ እግዚአብሔር በገነት ከኔ ጋር ትኖራለ አከበረው ስለዚህ ትላንትና ክፉ ስንሰራ የነበረን ሰዎች ከወጣን እግዚአብሔር ይቀበለናል እግዚአብሔር እደግምላቸዋለሁ አንድና አንድ ለዘላለም የሚጠላው ኃጢአትን እንጂ ኃጢአተኞችን ጠልቶ ማያቅም አይጠላም ለዘላለም አምላካችን ኃጢአተኞችን አይጠላም ኃጢአተኞችን አይጠላም አምላካችን ይሄ እንድታወቅልን ያስፈልጋል ማለት ነው ስለዚህ ዛሬን ደግሞ በአዲስ ህይወት እናከብረዋለን ነገ ደግሞ የሱ ነገ ያችናል ምንሄድባት ናት ነገ ምንሸኝባት ናት ነገ ፍርዶንበር ላይ የምንቆምባት ናት ነገ ሚዛን ላይ የምንወጣባት ነው ነገ ችሎት ላይ የምንቆምባት ነ ጌታ ይመጣል ጌታ ይመጣል አምላክ በግርማ ይመጣል ስለዚህ ፍርድ አለ ፊቱ እንቆማለን ነገ ስለዚህ ይሄ አለብኝ ዳኛው ይመጣል ፈራጁ ይመጣል አጽዳቂው ይመጣል የሚኮንነው ይመጣል የሚያከብረው ይመጣል የሚያዋርደው ይመጣል ካለ አንድ ሰው መዳኛውን ያቀረበ ነው እንደዚህ ዝቅ የሚያደርግ ራሱን ከፍ ከፍ ይላል ስለዚህ ዛሬን እንደገና ደግሞ ነገን ተስፋ በማድረግ ወደ እግዚአብሔር ህይወታችንን እናለመልማለን ማለት ነው እንግዲህ መጨረሻ ላይ ደግሞ ስለ ራሳችን የትም ቦታ ስንጠየቅ ትላንትም ብያቸው ስለ ስንጠየቅ በሙሉ ልብና እምነት እኔ የእግዚአብሔር አምሳያ ነኝ ማለት አለብን ይሄ ነው ዋናው የሚያጸድቅ የትም ቦታ እኔ የእግዚአብሔር አምሳያ ነኝ ትምልክ በአርያው በአምሳያው የተፈጠርኩ ዝም የተሰራው አይደለሁ እኔ በለይኩን የመጣው አይደለሁ በእጁ የተሰራው በልክ የሰራኝ ነኝ መልሶ ደግሞ የህይወት ስትንፋስ እፍ ያለብኝ የማትሞት ዘላለማዊ ነፍስ ውስጤ አለች ያቺ ነፍስ የእግዚአብሔር ናት ቅድም ተማምረናል ነፍስ ወደ ሰጠው ወደ እግዚአብሔር ሳይመለስ በህይወት እያለ ፈጣሪን አስብ ትምህርታችን ይሄ ክብራችን እንድናው ቅድስናችን ነው ስለዚህ በየትኛውም ልክ በየትኛውም ስፍራ እኔ በእግዚአብሔር አሪያና አምሳያ የተፈጠርኩ ነኝ ታላቅ ነኝ ከፍ ያልኩ ነኝ ማዕረግ አለኝ ስልጣን አለኝ ሀይል አለኝ እግዚአብሔር የሾመኝ ነኝ በምድር ላይ በፍጥረታቱ ላይ ሁሉ በሰማይ በሚበሩት ላይ በምድር አሳዎች ላይ ሁሉ በሚንቀሳቀስ ከእግሩ በታች ሁሉን አስገዛለት የተባልክ አንተ አንቺ እኔ ሁላችንም ስለዚህ ይህን ክብራችን ካወቅን አቤት አምላክ እንደዚህ አክብረኝ ነው ኃጢአት መሰራው ልመለስ እንላል በእርግጥ ይሄ ቃል ይሄንን ነው የሚሰጣችሁ እና ማቴዎስ 25 ቁጥር 46 ላይ እነዚያ ወደ ዘላለም ቅጣት ጻድቃን ግን ወደ ዘላለም ህይወት ይሄዳሉ ይላል እነዛ ወዴት ወደ ዘላለም ቅጣት ኃጢአተኞች ማለት ነው ጻድቃን ግን ደግሞ ወደ ዘላለም ህይወት ይመጣል ይወርሳሉ ይገባል እና ወገኖቼ ሰው እንዲህ የከበረ ሰው እንዲ ስልጣኑ ከፍ ያለ ማዕረጉ ከፍ ያለ እንደሆነ ካወቅን ለንስሐ እራሳችን እናዘጋጃለን ሰው ከመበደልን እንቆጠባለን ቆም ብለን የሚጎለልን ነገር እናስተካክላለን እራሳችንን ለስጋው ደግሞ እናዘጋጃለን ከዚህ በኋላ ቀሪውን ዘመናችንን እግዚአብሔር እናከብርበታለን በተለይ አሁን እንደምታዩት ይሄ የመጣው መቅሰፍት ይሄ የመጣው መከራ ይሄ የመጣው ስቃይ ለእኔና ለእናንተ በእጅጉ አስተማሪያችን ሌላ ሰባኪ ባይመጣ ይኸው እየሰበከን ሌላ አዲስ ምዕራፍና ቁጥር ገልጠን የምንሰብካችሁ ወንጌል ባይኖርም እንኳ ብናቆምም እንኳ ወንጌል የሚናገር ሰው ቢጠፋ እንኳ ይሄው ጊዜው እየሰበከ ነው አንዳንዶቹ ጭራሽ ኮሮና ሰባኪ ነው ሐዋርያ ነው እስከ ማለት ደርሰዋል እንደዛ የሚያስብል ነገር ባይኖርም በበሽታ ለማለት የፈለጉት ግን ምን ለማለት ነው የፈለጉት እንደዚህ ያሉ መምህራን እያስተማረ ነው እየመከረ ነው ቆም በላችሁ አስቡ እያለ ነው ይኸው እንደዚህ አይነት የከሸፈ እንደዚህ አይነት የከሰረ ነገር ይመጣል ጥበብ ጥበብ የማይሆንበት ጊዜ ይመጣል እውቀት እውቀት የማይሆንበት ጊዜ ይመጣል ሀብት ገንዘብ ስራ የማይሰራበት ጊዜ ይመጣል ስልጣን ባዶም የሆንበት ቀን ይመጣል የወታደር ብዛት የሀይል ብዛት ምንም ስራ የማይሰራበት ጊዜ ይመጣል ይህንን ቃል ነው የሚነግር ስለዚህ ወገኖች እግዚአብሔር በምህረቱ ባለጠጋ ስለሆነ ቸር ስለሆነ አምላካችን እሱን እየሰማን እያደመጥን ይህን ጊዜ ካለፍን የበረከት ስራ እንሰራለን። አሁን ለንስሐ እንድንዘጋጅ አሁን ለይቅርታ እንድንዘጋጅ የበደልን ሰዎች እንድንታረቅ ቂም ያዝን ሰዎች እንድንታረቅ ይህ ጊዜ ያስተምረናል ምንም ሰባክ ምንም ቄስ ያስፈልግ ጊዜው ራሱ ያስተምራል ለምንስሐ ለመግባት እርስ በርስ ለመታረቅ መልካም ስራ ለመስራት ወደ በጎ ሰላም ለመምጣት ከክፉ ነገር አሳችን ለመጠበቅ ካለም ህይወት ለመውጣት ጊዜው አስተምራ መሸ ይለናል አለም አረጀች ይለናል አለም መላቀጧ ጠፋ ይለናል አላማረባትም አረባትም እያለ ስለዚህ ሰማዩን ምድሩን እግዚአብሔር ወቀሰው አየሩን እግዚአብሔር አሳዛኝ ያደረገው እያቸው ሰውን የሚፈራው አደረገው ስንወጣ አሁን መፈራረ አንዱ አንዱ ሲያይ መፈራራት ሰውን እንደ አውሬ መሸሽ አያችሁ እንዴት ነገር እንደመጣብኝ ይሄ ታዲያ መወገድ ያለበት በማን በእግዚአብሔር ለምን መጣ ሊያስተምረን ሊያሳየን ሊመክረን አእምሮ ያለው ሰው እንዲመለስ እንዲዘከርበት እንዲመከርበት እግዚአብሔር የኔ መከራ አምጥቶታል ግን ያሳልፈዋል ካሳልፈው ደግሞ እኛ እንድንማርበት እንድንመከርበት ያስፈልጋል እና ወገኖቼ እግዚአብሔር ጊዜውን ባርኮልን ፈውሶልን ቅድስናውን በረከቱን አውርሶን ህይወታችንን ከእግዚአብሔር ጋር አትመን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን የመከረን ያስተማረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን ጉባኤችንን ያላቋረጠብን የረዳን ያገዘን አምላካችንን እግዚአብሔር ሁላችሁም አመስግኑ ነገም ደግሞ እግዚአብሔር እንደፈቀደ ልክ በዚሁ ሰዓት ቱ ፒኤም ላይ እሳቴን ጠብቄ ዛሬ እንደገባው እገባለው አስተምራለው አገለግላችኋለሁ እታዘዛችኋለውኝ አምላካችን እግዚአብሔር በረከቱ ረዴቱን ያሳድርብን ምናልባት ሌላ ጊዜ የምናገራለው ጾሙ የሚገባው መቼ ነው ብላችሁ የምጠይቁ ሰዎች ሰኔ አንድ ሰኔ አንድ ጾሙ ይገባል ጁን ኤይት ነው የሚሆነው ጁን ኤይት ይሆናል በዚህ ሀገር አቆጣጠር ሰኔ አንድ የሐዋርያት ጾም ይገባል ማለት ነው ጁን ቴን ደግሞ ሰኔ ሶስት ደግሞ የጾመ ድህነት የአርብ ናይሮብ ይገባል ይህን እንድታውቁ ነው የሚቀጥለው ሐሙስ ሳምንት ሐሙስ ደግሞ እርገት ነው ከዛ ቀጥሎ ያለው ደግሞ ከአስረኛው ቀን በኋላ ደግሞ ያለው ፓራክሊጦስ ነው ማለት ነው እሁዱን ይህን እንድትይዙ ነው ሲደርስም አስታውሳቸዋለሁ ሌላው እንደምታዩት እዚህ ላይ ሊንኩን አስቀምጭ የላችኋለሁ እና ሁላችሁም አሁን በተለይ ዛሬ ያላችሁ በሙሉ ይህን ትምህርት የሰማችሁ በሙሉ እግዚአብሔር ረድቷችሁ የዛሬውን ትምህርት የሰማችሁ በሙሉ ሼር ሳታደርጉ ሰብስክራብ ያላደረጋችሁ ሰብስክራብ እያደረጋችሁ አገልግሎቱ እንዲሰፋ እንድታደረጉ ትላንትናም ለመናገር ሞክር ያለውኝ ሌላ አይደለም ለእናቶች ለአባቶች ቤት ቁጭ ብለው በዩቱብ ማየት የሚችሉት እንዲደርሳቸው እነሱም እንዲጠቀሙ እኛ ደግሞ በፌስቡክ መጠቀም የምንችለው ለዩቱቦቹ ደግሞ እንድናስብላቸው እና ሰብስክራብ እያደረጋችሁ እነሱን ጋብዟቸው ሼር አድርጋችሁ ለሁሉም ለአንዳንድ ጓደኞቻችሁ የእግዚአብሔርን ቃል ይስሙ ቃሉን አዳርሱ ስለነበረን ጊዜ አሁንም አምላካችን እግዚአብሔር ክብር ምስካና ለስሙ ይሁንልን እናመስግን አባታችን ሆይ በሰማያት የምትኖር ስሚ ቀደስ መንግስት ጥምጣ በቃድ በሰማይ እንደሆነች እንዲሁም በምድር ትሁን የለት እንጀራችን ስጠን ዛሬ በደላችንን በለን እኛን የበደሉ ይቅር እንደምንል አቤቱ ወደ ፈተናም አታግባን ከክፉ ሁሉ እንጂ መንግስት ያንትናትና ሀይል ክብር ምስጋና ለዘላለሙ አሜን ምቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብሬ ሰላምታ ሰላም እንልሻለን በሀሳብሽ ድንግነሽ በስጋሽም ድንግነሽ ናፌ እግዚአብሔር እናት ሆይ ተላምታል አንቺ ይገባሻል ከሴቶች ሁሉ ተለይተ አንቺ የተባረሽነሽ የማፀን ሽፍሬ የተባረከ ነው ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነው እና ከተወደደው ልጅች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምረትን ለምኝልን አታችንም ያስሰርልን ዘንድ ለዘላለሙ አሜን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አልቃ በከበረ ደሙ የዓለምን አጢአት የሚያስሰር አባቶች ካህናት ወንድሞች ዲያቆናት ሁላችሁም በያላችሁበት በየስማችሁ በየቤታችሁ እንደተቀመጣችሁ እንዳላችሁበት ሁኔታ ከአጢአት ማሰራ የተፈታችሁ ንጽዋኑኑ እኔንም እናንተንም በቸርነትና በምረቱ ብዛት ለመንግስት ሰሚያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ ማረነ ክርስቶስ እንበድ አስራ ሁለት ጊዜ እግዚኦ ማረነ ክርስቶስ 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 ለማሁ በንተክስ ነማርያም ማርነ ክርስቶስ በንተክስ ማርያም ማረነ ክርስቶስ በንተክስ ነማርያም ማረነ ክርስቶስ በንተክስ ነማርያም ማርነ ክርስቶስ በንተክስ ነማርያም በእንተ ክርስቶስ በንተክስ ነማርያም ማርነ ክርስቶስ ንሳን የምትቀበል ጌታዬ አምላኬ መዳኔቴ ኢየሱስ ክርስቶስ ሆይ የኔኔ ባሪያን ኃጢአት ይቅርበል የህዝብንም ሁሉ ኃጢአት ይቅርበል ስናውቅ ወደ ፍረህ ሳናውቅ ወሰት ከልጅነት ከውቀት ባሃሊዮ በነቢር በገቤር የተሰራውን የአጢአት ማሰሪያ ሁሉ እግዚአብሔር ይፍታ እግዚአብሔር ይባርካችው እግዚአብሔር ይቀድሳችሁ በሰላም በህይወት በጤና ጠብቆ ያገናኘን ሰላም ቆዩልን